ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ከደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንፈስ ሁሌም ረጋ ብለን በትግስት እንንዳ ህይወት እንዳንቀጥፍ አካል እንዳንጎዳ ይህ ጆሮ ገብ ሙዚቃ መልክቱ ጠንከር ብሎ በእያንዳንዳችን ጆሮ ሲደመጥ በህሊናችን የሚታሰበን የትራፊክ አደጋ መከላከል ነው። አደጋው የሚያስከትለውን ጉዳት አብሮ ይታየናል። ይህ ከጊዜ ወደ ጊዜ እየጨመረ የመጣውን የትራፊክ አደጋ ስንቶችን በወጡበት እያስቀረ በስንቶቹ አካል ላይ ጉዳት አድርሶ ዘላቂና ማህበራዊ ቀውስን እንዳስከተለም ይታሰበናል። በከፍተኛ መጠን የሚገመት የሀገርና የግለሰብ ሀብት እያወደመ ኢኮኖሚያዊ ጉዳትም ያስከትላል። የመንገድ ላይ የትራፊክ አደጋ ታስቦ ሳይሆን ከጥንቃቄ ጉድለት የሚከሰት አደጋ ነው። አደጋውን ለመቀነስ የሚወሰዱ የጥንቃቄ እርምጃዎችም ራስንም ሆነ ሌሎችን ከጉዳት የመጠበቅ አቅም አላቸው። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን እንዲጠብቁ የሚረዱ ፕሮግራሞችን እያዘጋጀን ማቅረባችን ይታወቃል። በዛሬው ዝግጅታችን በአንድ ቤተሰብ ውስጥ በአራት ሰዎች ላይ የደረሰውን የመንገድ ላይ የትራፊክ አደጋና የጉዳቱን መጠን እናስቃኛችኋለን። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ ጋበዝን። የመንገድ ላይ የትራፊክ አደጋ እድሜ፣ ጾታ፣ ብሔር፣ ማህበራዊና ኢኮኖሚያዊ ደረጃ ሳይለይ በሰው ልጆች ላይ የሚደርስ ጉዳት ነው። ይህ አደጋ በቁጥራቸው እጅጉን የበዙ ችግሮችን የሚያስከትሉ ሰው ሰራሽና መጥፎ ክስተቶች ውስጥ ይመደባል። ወይዘሮ ሰብለ አበራ ይባላሉ። ባለትዳርና የሁለት ልጆች እናት ናቸው። ኑሯቸውን በአዋሽ አርባ በማድረግ ሻይቡና በመሸጥ የሚተዳደሩ እናት ሲሆኑ ባለቤታቸው ሻለቃ ጌታቸው አለማየሁ የመከላከያ ሰራዊት አመራር በመሆናቸው ሀገራዊ ግዴታቸውን በመወጣት ላይ እንዳሉ በመቁሰላቸው ወይዘሮ ሰብለ ልጆቻቸውን በመያዝ ባለቤታቸውን ለማየት መስከረም 6 ቀን 2014 ዓ.ም ከአዋሽ አርባ ተነስተው መስከረም 7 ቀን 2014 ዓ.ም አዲስ አበባ ይደርሳሉ። መስከረም 8 ቀን 2014 ዓ.ም ከአዲስ አበባ ተነስተው ወደ ኮምቦልቻ ልጆቻቸውን ይዘው በመጓዝ ላይ እንዳሉ አደጋ ደርሶባቸዋል። እኔ ያኔ ኮምቦልቻ ሆስፒታል ነው ተኝቼ የነበረው። ጳጉሜ 2 ነው የቆሰልኩተኝ በአፋር ግንባር። ከዛ ኮምቦልቻ ሆስፒታል ተኝቼ በነበረበት ጊዜ ያው እኔን ለመጠየቅ ልጆችን ጭምር ይዛ ስትመጣ ቅዳሜ ቀን ነው እለቱና እንደምትመጣም ስለማቅ እየተከታተልኩ ነበረ። እዛ 4 ሰዓት አካባቢ ስልክ ስሞክር ይጠራል አይነሳም። መጨረሻ ላይ ግን የተቆራረጠ ድምጽ ጓደኛዋ ነበረችና አብራት የነበረችው የእሷ ድምጽ ሰማሁት። አደጋ ደርሷል ነው ያለችኝ። ባለቤቴ ሰብላ ወራ ነች። ልጆቼን ሙባረክ ጌታቸውና አሚን ጌታቸውን ይዛ እየመጣች እያለ ነው መንገድ ላይ እንደዚህ አይነት አደጋ የተፈጠረው። ያሁን የቴ ላይ የደረሰው አደጋ በጣም ከባድ አደጋ ነው። እንግዲህ 2 ወር ከ2 ሳምንት መቆየት አይሲ ውስጥ ማለት በጣም ይከብዳል። አሁንም ያው ተስፋ ላለመቁረጥ ብዬ ነው እንግዲህ እሷን እየተንከባከብኩ ያለሁት። እንግዲህ በጣም ከባድ ነው። ጀርባዋ እንዳለ ሙሉ በሙሉ ስብራት አለው። ወደ ነበረችበት መመለስ እንደማትችል ከዶክተርም ተነግረኛል። እግሯም በጣም ጉዳት አለው። እንግዲህ አንገቷም ላይ ያለው
በጣም ከባድ ጉዳት ነው። አሁን ሁለት ልጆች አሏት። አንደኛው ልጅ ሰርጀሪ ተሰርቶ ያው እያነከሰ ነው። አንደኛው ልጅ ደግሞ ጭራሹኑ ፓራላይዝድ ሆና ላይ ቀኝ እጇ ምንም አይሰራም። እህቴ ናት። እሱም እኛም ሆነን ያው ትማማች ነን። አራት ቤተሰብ ነው ያው አንድ ላይ ናቸው። ትሄዱ ወሎ ትሄዱ ደብረ ብርሃን ትደርሱ ነው ኢህአዴግ ያደረሰባቸው። አይ አትል እግሯ ማይላወስም ሰውነቷን ማታቅ ሊያው ልጆች ትላለች ምንም። እንግዲህ እንደሰማችሁት ወይዘሮ ሰብለ በሀገር ጉዳይ የተጎዱ ባለቤታቸውን ለመጠየቅና ለማየት ልጆቻቸውንና ጓደኛቸውን ይዘው በመጓዝ ላይ እንዳሉ እጅግ ከባድ የሆነ በመንገድ ላይ የትራፊክ አደጋ ጉዳት ደርሶባቸው በሆስፒታል ሕክምና እየተከታተሉ ይገኛሉ። ልጆቻቸውም በደረሰባቸው ጉዳት የተነሳ ዘላቂ የሆነ የጤና እክል ደርሶባቸዋል። በየጊዜው የምንሰማቸው አስከፊ የመንገድ ላይ የትራፊክ አደጋ በሰላም ወጥቶ ለመግባት አሳሳቢነቱ ከፍተኛ የሆነ መጥቷል። እንኳን ለደረሰበት ለሚሰማውም አሰቃቂነቱ ከፍተኛ ነው። በጣም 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 አሳዛኝ ነው። ማለት የሰው ልጅ በትራፊክ አደጋ ህይወቱን ማጣት የለበትም ባይ ነኝ እኔ። ምክንያቱም ከጥንቃቄ ጉድለት፣ ከመንገድ አጠቃቀም ስርዓት ጥንቃቄ ጉድለት፣ እንዲሁም ደግሞ ከተሽከርካሪ አሽከርካሪ የስነ ምግባርና የስነ ባህሪ ችግር፣ እነዚህ ሁሉ ተደማምረው ናቸው የትራፊክ አደጋን እያስከተሉ የሚችሉ ባህሪያቶች። ለምሳሌ ሞገደኛ የሚባል የአሽከርካሪ ባህሪ አለ። የዛ ነው ያህል ደግሞ ዲሲፕሊን ሆኖ የሚያሽከርክሩ አሽከርካሪዎቻችንም አሉ። እንዲሁም ደግሞ የመንገድ አጠቃቀም ስርዓትን በተገቢው መንገድ መጠቀም ሳይችሉ ቀርተው የከፋ የትራፊክ አደጋ የደረሰባቸው ሰዎች አሉ። እንዲሁም አሽከርካሪዎች መንጃ ፍቃድ ለሌለው ወይም ለረዳት ሊሆን ይችላል ወይም ለሌላ አካል ተሽከርካሪን አሳልፎ መስጠት፣ ይሄም አንዱ ለትራፊክ አደጋ የሚያጋልጥ መንስኤ ነው። በሌላው የሚደርሰው ጉዳት ያማል። ነገር ግን ደግሞ አሁን በራስ ላይ ሲደርስ ደግሞ ምን አለ የሚያሽከረክረውም ራሱን ጠብቆ የሰው ህይወትን አስቦ የራሱንም ህይወት አስቦ። አሁን ተጎጁ ብቻ አይደለም አሽከርካሪውም ጭምር ነው የሚጎዳው ያለ፣ ጎጂውም ጭምር ነው የሚጎዳ ያለ። ጥንቃቄ የጎደለው ማሽከርከር ሲኖር ሲጎዳ እስር ቤት ይገባለኝ። እስር ቤት ገባ ማለት በሱ ዙሪያ ያሉት ቤተሰቦቹ ተጎዱ ነው። በበለጠ ደግሞ አደጋ የሚደርስባቸው ቤተሰብ ደግሞ የበለጠ ጉዳት የሚያስተናግዱ ናቸው፣ ህመም የሚያስተናግዱ ናቸው። ያማል። አስከፊነቱን ለመግለጥ በጣም ይከብደኛል። ለምን? አንደኛ ሶስት ነገር ነው የሚከብደው፣ ኢኮኖሚያዊ፣ ስነ ልቦናዊና ማህበራዊ ቀውስ አለው። ለሚባል አሁን በኢኮኖሚ ደረጃ ሲመጣ በጣም ከባድ ነው። በስነ ልቦናም ሲመጣ ደግሞ ያው እንግዲህ ህይወትን ማጣት አለ፣ ከባድ የአካል ጉዳት አለ። ከዚያም በላይ ደግሞ ከተጎጁ በተጨማሪ ያው እንግዲህ ማህበረሰብ ላይ ያለው ጉዳት በጣም ተጽዕኖ ነው። ያን ለማስታመም በጣም ይከብዳል። ከባድ ነው። እንደኔ ከሆነ ከባድ ነው። ግን እኔ የገጠር ማህበረሰብ ውስጥ ስለምኖር ምንም መስሎ አይታየኝም ነበር እስካሁን ድረስ። ግን በራሴ ላይ ስለመጣ አሁን በተለየ ሁኔታ ነው እያየሁት ያለሁት። ይሄ አደጋ እንዲህ በቃል የምትገልጨው አይደለም። ሁላችንም ሳይመጣብን መጠንቀቅ ማንችል ከሆነ ጀስት እኔ ሁሉም ሰው መጥቶ ይህን ነገር ማየት ቢችል የበለጠ ነበር መግለጽ የሚቻለው። ምክንያቱም በምን ቋንቋ ይገለጻል? ባል ሌላ ሆስፒታል ነው ያለው። እናት በተንፈስ እንኳን አቅቷት ጉሮሯ ላይ ትቦ ገብቶላት ነው ያለችው። ልጆቹ አጥንታቸው ተሰብሮ ሌላ ክም ቤት እየታከሙ ነው ያሉት። እንግዲህ ምን ትይዋለሽ? አሁን ይህን እንግዲህ በመኪና አደጋ የመጣ ችግር ነው። ይህን ደግሞ መቀነስ እንችላለን፣ ማስተዋል እንችላለን። እግረኛውም ሲሄድ ኃላፊነት ቢሰማው የሚያሽከረክረውም ሰውዬ በቃ ልክ እንደ ስኳር ህመምተኛ እንደ ደም ብዛት እንዳለበት ሰው በየቀኑ መድኃኒት እየወሰደ እንደሚኖር ከመኪና ጋር ልክ እንደዛ ነው መኖር ያለብን። በቃ ይህ አደጋ አስከፊ የሚያደርገው ምንድን ነው? ይግባኝ የሌለው አደጋ ነው። በትራፊክ አደጋ አንድ ሰው እግሩን ካጣ፣ አይኑን ካጣ፣ እጁን ካጣ፣ ህይወቱን ካጣ ይግባኝ የሚልበት ችሎት የለም። የትኛውም ፍርድ ቤት አካሉን አይመልስለትም። የትኛውም ሆስፒታል አካሉን አይተካለትም። ምናልባት የአካል ድጋፍ ይሰራለት ይሆናል እንጂ አካሉን ሊተካለት አይችልም። የቀን ጎዶሎ የገጠማቸው እነኚህ ቤተሰቦች የደረሰባቸው አደጋ እጅግ ልብ ይሰብራል። እየተንቀሳቀሱ ቤተሰቦቻቸውንና ልጆቻቸውን ሲረዱና ሲያሳድጉ የነበሩት ወይዘሮ ሰብለ በመንገድ ላይ የትራፊክ አደጋ ሳቢያ አልጋ ላይ ቀርተዋል። እንደ ልባቸው ሲቦርቁና ሲጫወቱ የነበሩ ህጻናትም የአካል ጉዳት ደርሶባቸዋል። ሀገር የምትከፊው ዋጋ ምንም ማለት አይደለም።
በቤተሰብ ላይ የሚያሳድረው ተጽዕኖ ግን ትንሽ የከፋ ነውና ያንን እያሰበች ነው እየመጣች የነበረ። እንግዲህ መቼም እግዚአብሔር መቼም ለበጎ ነውና ይህን ነገር ያደረገው ወደ እኔ እየመጣች ባለበት ሰዓት ነው ይህ አደጋ የደረሰው። ይህ አደጋ ሲደርስ እንግዲህ በእውነት እኔ በጣም ነው የተሰማኝ። ከመሰማት በላይ ከህመሜ በላይ የእነሱ ህመም ነው ያመመኝ ያለ ማለት ነው ስቲል ናው ድረስ። ምክንያቱም ለአንድ ነገር መነሻ ሲሆን ትንሽ ይከብዳል። ምን አለ እነይ ባላልኳት ወይም ደግሞ ነይ ለምን አልኩኝ ብዬ ራሴን ወቅሳለሁ። ቁስሌን ጉዳቴን ይዤ ለእነሱ መነሻ መሆኔ ምክንያት መሆኔ ደግሞ የበለጠ እንዲያመኝ ነው የሆነው። በጣም ይሰማል፣ በጣም ከብዳል። ስነ ልቦናዬ ነው የተጎዳው። እኔ ራሱ ከእሷ በበለጠ የታመንኩት እኔ ነኝ። እኔ ነው ያመመኝ። ለምን አንደኛ ተቀያሪ የለኝም። ልብስ እንኳን የሚቀይረው ልብስ አልዝ ነው። ከቤት የወጣሁት ያው በዚህ ነው ያለሁት እስካሁን ድረስ። ከባድ ነው። መናገር አትችልም። ያው እንግዲህ ማውራትም ሀሳቧን መግለጥ አትችልም። ያላትን እንኳን ልጆቿ መንገር አልቻለችም። በቃ ምን እንዳላት ምን እንደተፈጠረ በቃ አትችልም። እንኳን ለእሷ ቀርቶ አይደለም ለእኛ የምትረዳን እሷ ናት። እኛ ገጠር ውስጥ ነው የምኖረው። እሷ ወደ ሶማሊያ ድረስ እየሄደች ብዙ ቦታዎች እየተንቀሳቀሰ ሰርታ የምትመግበን እሷ ነበረች። አሁን እኛ ጉሮሮ ነው የተዘጋው። እሷ ተጎዳይ ማለት ይከብዳል። ልጅቱ እጇን ነው ያው ቀኝ እጇ አይሰራም አይላወስም። ይሄኛው ያው እግሩ ስብራት ነው። ያው ተሐከማል ብለው አወጡን። ያው የቤት ኪራይ ይዘን መንደር ነን ያለ ነው ጣፎም ይባል። ለዚህ አስከፊ ለሆነው የመንገድ ላይ የትራፊክ አደጋ መንስኤ የሚሆኑ የተለያዩ ምክንያቶች ይገለጻሉ። የአሽከርካሪዎች የስነ ምግባር ችግር ተጠቃሽ ነው። አብዛኞቹ አሽከርካሪዎች ፍጥነት ነው የሚጠቀሙት። ፍጥነት ደግሞ ለከፋ የሰው ልጅ የትራፊክ አደጋ ከሚያጋልጡ ምክንያቶች አንደኛው ስፒድ ነው። ስለዚህ በፍጥነት ላይ እየደረሰ ያለው አደጋ በሰው አካል ላይ የሚደርሰው ከባድ ጉዳት በጣም ከባድ ጉዳት ነው፣ እስከ አካል መጉደል ድረስ ከዛም አልፎ ደግሞ የሰው ሕይወት እስከ መቅጠፍ ድረስ ማለት ነው። የሞት አደጋው በርካታዎቹን እንደምንመለከተው በጣም አሰቃቂና አሳዛኝ የሆኑ የሞት አደጋዎች ነው እንግዲህ በመግቢያና በመውጫ ቦታዎች ላይ እየተመለከትንና እያስተዋልን ያለ ነው። ሻለቃ ጌታቸው ስለ ባለቤታቸውና ስላለ ሁኔታ ይናገራሉ። አሁንም በጉሮሯ ነው እየተነፈሰች ያለችው። ማናገር በደንብ አትችልም። ተኝታ ነው ያለችው አቤት ሆስፒታል። ልጆቹ እንደ አየሻቸው ትልቁ ትንሽ ይሻላለኝ የልጅ ሰውነት ስለሆነ ነው። ፍራክቸር ነበረው፣ አሁንም በክራንች ነው የሚሄደው። ትንሿ ደግሞ ያው የቀኝ እጇ ሙሉ በሙሉ አይሰራም። ከዚህ በፊት ስትቦርቅ ስትጫወት የነበረች ነች። አሁን ላይ ግን ስታያተኝ ታሳዝንሻለች። በልጅ አምሮ በልጅ ሁኔታ እንዲህ አይነት ነገር ሲፈጠር ብቻ ወላጅ የሆነ ያውቀዋለኝ ህመሙን ስሜቱን ያማል። እሷም በእነሱ በእሷ ጉዳት ሳይሆን በልጆቿ በደረሰው ጉዳት ነው አሁን ላይም እያዘነች እያለ የህመሟንም ከህመሟን በላይ እያሰቃያት ያለ የልጆቿ ጉዳት ነው። እኔም በቤላ ሆስፒታል ነው አሁንም እያገገምኩ ያለሁትኝ። ስለዚህ ብዙ ፈተናዎች አሉ። አሁን እንግዲህ ወጦ እስከ መለመን ድረስ ነው ወንድሟ የደረሰው። እባካችሁ አስተውላችሁ ንዱ፣ አስተውላችሁ ተሻገሩ፣ አስተውላችሁ እያንዳንዱን ነገር በጥንቃቄ አድርጉ ማለት ነው የምፈልገው። ውድ ተመልካቾቻችን እንግዲህ እንደሰማችሁትና እንደተመለከታችሁት በዚህ ቤተሰብ ላይ የደረሰው አደጋ ከባድ ነው። ባለቤቴን አይቼ መለሳለሁ ያሉት ወይዘሮ እንዳሰቡት ባለቤታቸውን አይተው መመለስ አልቻሉም። በየመንገዳችን የምናያቸው የመንገድ አጠቃቀሞች እጅግ ያሳዝናል። እግረኛው በተፈቀደለት መንገድ ያለመጓዝ፣ አሽከርካሪዎቹም ሕግን ባለማክበር በማሽከርከር የነገ ሀገር ተረካቢ የሆኑ ሕጻናትንም የመንገድ ላይ የትራፊክ አደጋ ተጎጂዎች እየሆኑ ነው። በግራ ሄድ ብትዩ አንቺኑ ግራ አጋብቶች ነው የሚሄዱ ምን አገባሽ ብሎ ለምንድን ነው ስልክ የምታወራው ወይ ደግሞ ዳሪዘህ ብታወራ ብትዩ ማለት ነው እኔ አላቅም
እየተሳደበ እኮ ነው ጀስት ለሚያወራው ሰው የራሱ ምን ሜሴጅ እንደሚያስተላልፍ አላውቅም። በቃ ሹፌሩን እየሰደበ ስልክ እያወራ የሚያልፍ እግረኛ ነው ያለው። መጠንቀቅ አለብን በቃ። በዛ ላይ እኔ በጣም ግራ የሚያጋባኝ ነገር የመንግስት ሰራተኛ ለምሳሌ 2 ሰዓት ተኩል ነው የሚገባው፣ ተማሪም 2 ሰዓት ተኩል ነው ስራ የሚጀምረው። ምን አለ ሽንኩርት የምትገዛዋ ወክ ሊያደርግ የሚወጣው ያለ ፕሮግራም የሚወጣው ሰው በዛ ሰዓት ባይወጣ የትራፊክ አደጋ ምን እንደሆነ በቃ የቤታችን ህይወት ብናደርገው በቃ ልክ እንደ ስኳር ህመምተኛ በየቀኑ እየተወጋ መውጣት ነው ያለብን። በመላው የሀገሪቱ ሆስፒታሎች በትራፊክ አደጋ እና በሌሎች ተያያዥ አደጋዎች ከትራፊክ ጋር በተገናኘ አካላቸውን አጥተው የወደቁ በጣም በርካታ ሰዎች አሉ። ቋሚ ጉዳት የደረሰባቸው በርካታ ሰዎች አሉ። እነዚህ ሰዎች ምናልባትም የሚያስተምሩት ልጅ ትምህርት ቤት የሚያስተምሩት ልጆቻቸው ተበትነዋል፣ ከትምህርት ጎዳና ወጥተው ይሆናል። ጎዳና ተዳዳሪ የሆኑ ልጆችም ሊኖሩ ይችላሉ። አዛውንት ጧሪ ያላቸው ቤተሰብ ትተው ሊሆን ይችላል እዚህ የተኙት። በጣም በርካታ ማህበራዊ ቀውስ ደርሶባቸዋል። እነዚህን ሰዎች ምን የቅርብ ስጋ ዝምድና ያላቸው ሰዎች ብቻ ሳይሆኑ በአቅራቢያቸው የሚገኙ ማንኛውም የህብረተሰብ ክፍሎች ልጆቻቸውን በማስተማር ሊሆን ይችላል፣ ኢኮኖሚካሊ እነዚህ ሰዎች በመደገፍ በማገዝ ሊሆን ይችላል። አካል ጉዳተኛ ማለት አለመቻል ማለት አይደለም። በተለየ መንገድ የሚችሉበትን እድል ልንፈጥርላቸው ይገባል። የመንገድ ላይ የትራፊክ አደጋ መቼና እንዴት እንደሚደርስ የማይታወቅ እየሆነ ከመጣ ሰነባብቷል። በአሁኑ ሰዓት ወጥቶ መመለስ ስጋት ሆኗል። ምክንያቱም በየጊዜው የምንሰማው አደጋ አሳሳቢነቱ እየጨመረ መጥቷል። የወይዘሮ ሰብለ ቤተሰቦችም በቤተሰቡ ላይ በደረሰ አደጋ ቅስማቸው ተሰብሯል። አዲስ አበባ ማንም የሚያውቁት ሰው የላቸውም። ጎሮ አካባቢ ትንሽዬ ቤት በ700 ብር ተከራይተው እህታቸውን እያስታመሙ እንደሆነ አቶ ሀቢብ ነግረውናል። የመንገድ ላይ የትራፊክ አደጋ አስከፊነቱ በቃላት የሚገለጽ አይደለም። ስንቶቻችን በዚህ አደጋ አልቀናል? የስንቶች ቤት በተመሳሳይ አደጋ ተበትኗል? ቤት ይቁጠረው። ስለዚህ ልናደርጋቸው የሚገቡ ጥንቃቄዎች ከመሰል አደጋዎች ሊታደገን እንደሚችል በመገንዘብ ሕጋዊ የመንገድ ተጠቃሚዎች እንሆን እያልን ፕሮግራማችንን በመልእክቶች አበቃን። ሰላም። ሹፌሮቹም ሆነ እግረኛም ሆነ ጥንቃቄ አድርጎ ቢሄድ በቃ ሰበቡን እንኳ ማድረስ አለበት ሰው በተቻለ መቀን። ሹፌሩም ሆነ እግረኛውም በቃ ስነ ልቦናዊ ሆኖ በቃ ትግስት ባለው መንገድ ቢሆን የተሻለ ይሆናል። ጠንቃቆች በማስተዋል የሚያሽከረክሩ ሰዎች የሚመሰገኑበት፣ ጥፋት ያለባቸው የሚታረሙበት፣ በጋራ ከተሳሰርን የትራፊክ አደጋን ዜሮ ማድረግ ባንችል እንኳን ቢያንስ እንዲህ ዝግንን ያለ ነገር የትም ዓለም ላይ አይቀርም አደጋ እማንሰማበት የየዕለት ስቃያችን አይሆንም የሚል መልእክት ነው ያለኝ። ለአሽከርካሪዎች እና መንገድ ላይ ለእንቅስቃሴ ለሚያደርጉ ለእግረኞችን፣ እንዲሁም የመንገድ እንቅስቃሴ የትራፊክ እንቅስቃሴዎች ውስጥ ላሉ ሰዎች የማስተላልፈው መልእክት መንዳት ሹመት እንጂ ሹፈት አይደለም። ይህን ሹመት በኃላፊነት እንወጣው ለማለት እወዳለሁ። መንጃ ፍቃድ ከሌላቸው አሽከርካሪ አይባሉ። ስለዚህ እያንዳንዳችን አሽከርካሪዎችም ኃላፊነታችሁን በመወጣት በተገቢው መንገድ ርቀትን በመጠበቅ ፍጥነትን በመቀነስ ከተማ ክልል መግቢያና መውጫዎች በር ላይ ያሉትን የትራፊክ ሕግና ደንቦችን በማክበር ቅድሚያ መስጠት ለሚገባቸው ቅድሚያ በመስጠት እየደረሰ ያለውን የመንገድ ላይ ትራፊክ አደጋ የመከላከል የሁሉም ድርሻ ስለሆነ ይህንን አደጋ በጋራ እንከላከል የሚል መልእክት ነው ያለኝ። Sakın sakın kaskas.